ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስተዲ ሞዴል ኤግዛሚኔሽን ነው። እንግዲህ ይህ ሞዴል ኤግዛም 60 ጥያቄዎችን ይዟል። በ2024 ወይም 2016 የተዘጋጀ ሞዴል ኤግዛም ነው። ምናልባት ከዚህ ቀደም የፖስትኩት ቪዲዮ ደርሳችሁ ከሆነ እንግዲህ በጀነራል ሳይንስ ሰርተናል ማለት ነው። ጀነራል ሳይንስ ወደ 60 የሚደርሱ ጥያቄዎችን ሰርተናል ማለት ነው። እዛ ጋር ያለውን አጠቃላይ ትዕዛዛቱን ሁሉ ሳይቀር በደንብ ዲቴል ነው ለመስራት የሞከር ነው ማለት ነው። ምናልባት ስለ ትዕዛዛቱ እዛ ጋር መለስ ብላችሁ ማየት የሚችሉ መሆኑን ለመግለጽ ያክል ነው። እዚህ ጋር እንግዲህ ሃይላይቱን ምናልባት መንገር አስፈላጊ ከሆነ 60 የሚደርሱ የምርጫ ጥያቄዎችን ይዟል ቡክሌት ይለናል። ከዛ በተጨማሪ ትክክለኛ የሆነው መልስ ብቻ በመምረጥ አጥቁሩ ነው የሚለው። የመስሪያ ሰዓታችን 1 ሰዓት ብቻ ነው የተፈቀደልን። 1 ሰዓት ከሞላ በኋላ ጨረስንም አልጨረስንም ማቆም መቻል እንዳለብን ያዘናል። ከዛ በተጨማሪ በእርሳስ ብቻ እንደሚሰራም ያዝዘናል ማለት ነው። ለመቅዳት መሞከር ወይም መቅዳት ደግሞ ካንስል እንደሚያስደርግ ወይም ውጤታችን እንደሚሰረዝ እና ከመፈተኛ ክላስ እንደሚያስባርርም ተቀምጧል ማለት ነው ህጉ። በመጨረሻም ግለጡ ሳትባሉ ገልጣችሁ ጥያቄ ማየት እንደማትችሉ እዚህ ጋር በደማቅ ተቀምጧል ማለት ነው። እንግዲህ ሚኒስትሪ ኤግዛማችሁ ላይም ያለው ትዕዛዝ ይሄ ነው ራሱ ነው። ሞዴል ማለት እንግዲህ ለሚኒስትሪ የሚያዘጋጅ እንደማለት ነው። ኤኒዌይስ ወደ ጥያቄው ስንገባ እንግዲህ የምርጫ ጥያቄ ነው አጠቃላይ ሁሉም 60ው። ኢንስትራክሽኑ ምንድን ነው የሚለው ቹዝ ዘ ኮሬክት አንሰር ፍሮም ዘ ጊቨን ፎር አልተርኔቲቭ ኤንድ ብላከን ዘ ሌተርስ ኦፍ ዮር ቾይስ ኦን ዘ አንሰር ሺት ፕሮቫይደድ። ትክክል የሆነው ምርጫ መርጣችሁ አንሰር ሽታችሁ ላይ ወይም የመልስ መስጫ ወረቀታችሁ ላይ አስቀምጡና አጥቁሩ ወይም ብላከን አድርጉ። በምን በእርሳስ ነው የሚለው ትዕዛዙ። ኩዌስቸን ነምበር ዋን ዘ ፈርስት ታክሴሽን ሲስተም ኢንትሮዲውስድ ኢን ኢትዮጵያ ባይ ብላንክ። ኤ ኤምፐረር ቴዎድሮስ ዘ ሰከንድ፣ ቢ ኤምፐረር ምኒልክ ዘ ሰከንድ፣ ሲ ዘርዓ ያዕቆብ፣ ዲ ኤምፐረር ኃይለ ሥላሴ። የመጀመሪያው ታክሴሽን ወይም ግብር የተጀመረው መቼ ነው? በዘርዓ ያዕቆብ ዘመነ መንግስት ነው። በኪንግ ዘርዓ ያዕቆብ ማለት ነው። ስለዚህ ሲ ካላችሁ ልክ ብላችኋል። ኩዌስቸን ነምበር ቱ ዋን ኦፍ ዘ ፎሎዊንግ ኢዝ ናት አ ፕራይመሪ ኢኮኖሚክ አክቲቪቲ። ይህ ነው ኢኮኖሚክ አክቲቪቲ እንግዲህ ፕራይመሪ፣ ሰከንዳሪ፣ ተርሺያሪ ብላችሁ ተምራችኋል። 10ኛ ክፍል ወይም 9ኛ ክፍል ደግሞ ኳተርናሪ እና ኳይናሪ የሚባል አለ። ስለዚህ ሶስቱን ተምራችኋል። ሶ ፕራይመሪ ያልሆነው የትኛው ነው ነው ጥያቄው። ኤ ትሬድ፣ ቢ አግሪካልቸር፣ ሲ ማይኒንግ፣ ዲ ፎረስተር። መልሳችን ማን ነው? ትሬድ ፕራይመሪ አይደለም፣ ሰከንዳሪም አይደለም፣ ተርሺያሪ ነው። አግሪካልቸር፣ ማይኒንግ እና ፎረስተሪ ደግሞ ፕራይመሪ ኢኮኖሚክ አክቲቪቲዎች ናቸው ማለት ነው። መልካም ኩዌስቸን ነምበር 3 ዊች ኦፍ ዘ ፎሎዊንግ ኤክስተርናል ትሬድ ሪፈርስ ቱ አ ሴሊንግ ኦፍ ዶሜስቲክ ማንፋክቸርድ ጉድስ ቱ አናዘር ካንትሪ። እንግዲህ ውስጥ ላይ የተመረቱ ምርቶችን ወደ ውጭ ሀገር እየወሰዱ መሸጥ ምን ተብሎ ይጠራል? ወይም ይሄ የንግድ አይነት ምን አይነት ንግድ ነው? ኤ ሆልሴል ትሬድ ወይም ሆልስኬል ለማለት ነው ትሬድ፣ ቢ ሪቴይል ትሬድ፣ ሲ ኤክስፖርት ትሬድ፣ ዲ ኢምፖርት ትሬድ። ምን ይባላል? ከሀገር ውስጥ ወደ ውጭ እየወሰዱ መሸጥ ኤክስፖርት ትሬድ ይባላል። ሆልሴል ትሬድ ሲል የጅምላ ሽያጭ ማለት ነው። ሪቴይል ትሬድ ደግሞ ችርቻሮ ማለት ነው። ኤክስፖርት ከሀገር ውጭ ወስዶ መሸጥ ማለት ነው። ኢምፖርት ደግሞ ከሀገር አስገብቶ ከሌላ ሀገር ወደ ውስጥ ማስገባት ጋር የተገናኘ የንግድ ልውውጥ እንደማለት ነው። ኩዌስቸን ነምበር 4 All the following are non-material culture except culture can be classified into two, material culture and non-material culture. ወይም የሚዳሰስ እና የማይዳሰስ ብለን መግለጽ እንችላለን። ስለዚህ non-material ስንል የማይጨበጥ የማይዳሰስ ማለት ነው። material ስንል ግን ልናየው ልንዳብሰው የምንችለው values, symbols, clothing, language የትኛው ነው? ነን ማቴሪያል ያልሆነው ክሎዚንግ ነው። ክሎዚንግ ማቴሪያል ነው፣ ልንዳስሰው፣ ልንጨብጠው፣ ልናየው የምንችለው ነገር ነው ክሎዚንግ። ለምሳሌ ኢትዮጵያ ላይ
ክሎዚንግን ብናይ ሰሜን አካባቢ ያለው ክሎዚንግ ደቡብ አካባቢ ካለ ይለያል፣ ሴንትራል አካባቢ ካለ ይለያል፣ ምዕራቡ ምስራቁ አካባቢ ካለ ይለያል። አለባበሱን ማየት መዳሰስ እንችላለን። ቫልዩ እና ኖርም ምንላቸው ደግሞ ጀስት ምንድን ነው የሚባለው? ደንቦች መመሪያዎች የሚባሉት የሚታዩ የሚዳሰሱ አይደሉም። ሲምቦሎቹም እንደዛው ላንጉጅም ልንዳስሰው ልንዳብሰው አንችል ልናየውም አንችል። ኩዌሽን ነምበር 5 ማኑፋክቸሪንግ ኢንዱስትሪ አር ግሩፕ ዳስ ኤ ተርሺያሪ ኢኮኖሚክ አክቲቪቲ ቢ ፕራይመሪ ኢኮኖሚክ አክቲቪቲ ሲ ሴኮንዳሪ ኢኮኖሚክ አክቲቪቲ ዲ ኳተርናሪ ኢኮኖሚክ አክቲቪቲ። ማኑፋክቸሪንግ የት ይመደባል? ሁለተኛው የኢኮኖሚ አክቲቪቲ ውስጥ ዛት ኢስ ሲ ሴኮንዳሪ ኢኮኖሚክ አክቲቪቲ። ኦኬ ማኑፋክቸሪንግ ፕሮዳክሽን ምናምን የሚባሉ ነገሮች ሴኮንዳሪ ኢኮኖሚክ አክቲቪቲ ናቸው። Question number 6. Among the following, one was not the member of Allied power in the World War II. በሁለተኛው የዓለም ጦርነት እንግዲህ ያው የመጀመሪያውም ሁለተኛውም ሚሊታሪ ግሩፕ አለ። ስለዚህ በሁለተኛው የዓለም ጦርነት የአላይድ ግሩፕ ሜምበር ያልሆነው የትኛው ነው? A. ኢታሊ B. USA C. England ዲ ራሽያ። መልሳችን ማን ነው? ኤ ኢታሊ። እንግዲህ አላይድ ፓወር ምንላቸው? ዩኤስኤ አለ፣ ኢንግላንድ አለ፣ ራሽያ፣ ፈረንሳይ። እነዚህ ከአላይድ ፓወር ሲመደቡ፣ አክሲስ ፓወር ምንላቸው ደግሞ ኢታሊ፣ ጀርመን እና ጃፓን ናቸው። ጃፓን ከዛ መጨረሻ ላይ ሁሎችም ሶስቱም ሊሸነፉ ይችላሉ ማለት ነው። ኢታሊም ጀርመንም ጃፓን። ኩዌሽን ነምበር 7 which language belongs to the semitic language family? semitic የሆነው የላንጉጅ ክፍል የትኛው ነው? ኤ ሲዳመኛ፣ ቤ ትግረኛ፣ ሲ ወላይተኛ ኦር ወላይታ፣ ዲ አገውኛ። ማን ነው? ትግረኛ is a semitic language። ትግረኛ፣ አማርኛ ምናምን የሚባሉት they are semitic። እዚህ ጋር የተዘረዘሩት ሌሎች ሰዎች ግን ከኩሽቲክ ውስጥ ነው የሚመደቡት። ኩዌሽን ነምበር 8 ዳሽ ኢዝ ዘ ፕሮሰስ ኦፍ ኦብቴኒንግ ዩስፉል ሚነራልስ ፍሮም ዘ ኤርዝ ክራስት። ኤ አግሪካልቸር፣ ቢ ማይኒንግ፣ ሲ ፊሽንግ፣ ዲ ፎረስተሪ። ስለዚህ ከመሬት የውስጠኛው ክፍል ኢምፖርታንት ወይም ዩስፉል የሆኑ ሚነራሎችን ማውጣት እና መጠቀም ምን ይባላል? ማይኒንግ ይባላል። ማዕድን ቁፋሮ ማለት ነው። ዘጠነኛ which of the following tertiary economic activity is known as smokeless industry or simply smokeless ሳይሆን smokeless ወይም ጭስ አልባ ኢንዱስትሪ ተብሎ የሚጠራው? ኤ ትራንስፖርት፣ ቤ ትሬድ፣ ሲ አግሪካልቸር፣ ዲ ቱሪዝም። ስለዚህ ስሞክለስ ተብሎ የሚጠማን ነው ስሞክለስ ኢንዱስትሪ ተብሎ የሚጠራው ቱሪዝም ነው። ቱሪዝም። አስረኛ the amount of good that buyers are willing and able to purchase is a supply, b shortage, c surplus, d demand. ማን ይሆናል? ዲማንድ። The amount of goods that buyers are willing and able to purchase ከሆነ demand ነው። The amount of goods that sellers are willing and able to sell ከሆነ supply ይባላል። Question number 11. Which country was dropped atomic bomb on Hiroshima and Nagasaki on August 6 and 9, 1945? እንግዲህ የሁለተኛ ዓለም ጦርነት ካበቃ በኋላ የጃፓን ዋና ዋና ከተማ የሆኑት ሂሮሺማ እና ናጋሳኪ በኦገስት 6 እና 9 1945 በአቶሚክ ቦምብ ተደብድበዋል። ደብዳቢው ሀገር ማን ነች? ኤ ዩናይትድ ስቴትስ ኦፍ አሜሪካ፣ ቢ ራሽያ፣ ሲ ጀርማኒ፣ ዲ ብሪቴን። መልሳችን ማን ነው? ዩኤስኤ ይሆናል። ዩኤስኤ። 12 which country belongs to the capitalist bloc after the World War I?
ከመጀመሪያ ዓለም ጦርነት በኋላ ካፒታሊስት ብሎክን የተቀላቀለች ወይም ካፒታሊስት የሆነች ሀገር ማን ነች? ዊች ካንትሪ ቢሎንግስ ቱ ዘ ካፒታሊስት ብሎክ አፍተር ዘ ወርልድ ዋር ፈርስት? ኤ ብሪቴን፣ ቢ ኩባ፣ ሲ ዘ ሶቪየት ዩኒየን፣ ዲ ቻይና። እዚህ ጋር ከተዘረዘሩት ሀገሮች መካከል ካፒታሊስት የሆነው ሀገር የቱ ነው? ነው በሌላ ቋንቋ ብሪቴን ነው፣ ኩባ ወይስ ሶቪየት ዩኒየን ነው ወይስ ቻይና? መልሳችን ብሪቴን ይሆናል። እነ ብሪቴን፣ ዩኤስኤ፣ ፍራንስ፣ ፓኪስታን፣ ቱርክ ምናምን የመሳሰሉ ሀገሮች ዳያር ካፒታሊስት። በት ሌሎቹ እዚህ ጋር የተዘረዘሩት እነ ኩባ፣ እነ ሶቪየት ዩኒየን፣ ቻይና ዳያር ኮሚኒስት ናቸው። ኮሚኒስት። ኩዌስቸን ነምበር 13 ዘ ሊደር ኦፍ ዘ ፋሽስት ፓርቲ ኢን ኢታሊያ ዱሪንግ ዘ ሰከንድ ወርልድ ዋር ወዝ ኤ አዶልፍ ሂትለር፣ ቢ ቤንቶ ሞሶሎኒ፣ ሲ ኢምፔረር ሂሮሂቶ፣ ዲ ማጋላን ማጀላን ለማለት ነው ማጀላን። ስለዚህ በሁለተኛ ዓለም ጦርነት ጊዜ የፋሽስት ኢጣሊያን መሪው የነበረው ማን ነው ካል ቤንቶ ሞሶሎኒ ነው። ቤንቶ ሞሶሎኒ ምናልባት ከአዶልፍ ሂትለር ጋር እንዳይምታታባችሁ፣ አዶልፍ ሂትለር ደግሞ የጀርመኑ መሪ ነበረ። ሌሎቹ ከዚህ ጋር ንክኪ የላቸው። 14 ዌር ኢንዱስትሪያል ሪቮሉሽን ዲድ ቢገን፣ ኢንዱስትሪያል ሪቮሉሽን የት ነው የጀመረው? ኤ ፍራንስ፣ ቢ ጀርመኒ፣ ሲ ራሽያ፣ ዲ ኢንግላንድ። አወር አንሰር ዊል ቢ ዲ ኢንግላንድ። በ1700 ኤንድ በ1800 አካባቢ ነው ኢንዱስትሪያል ሪቮሉሽን ኢንግላንድ ውስጥ እየጀመረው ማለት ነው። ከዛ የፈረንሳይ አብዮት አለ፣ የራሽያ አብዮት አለ። አብዮቱን ኦልሞስት ሌሎችን መቀላቀል ጀመሩ፣ ግን የጀመረው ኢንግላንድ ውስጥ ነው። ኩዌስቸን ነምበር 15 ዊች ኦፍ ዘ ፎሎዊንግ ኢዝ ናት ኮሬክትሊ ማችድ፣ ዊች ኦፍ ዘ ፎሎዊንግ ኢዝ ናት ኮሬክትሊ ማችድ። ኤ ሼክስፒርስ ፕላይ ራይት፣ ቢ ሊዮናርዶ ዳቪንሲ ፔንትስ፣ ሲ ጋሊሌዮ ጋሊሊስ ቴሌስኮፕ፣ ዲ ኒኮላስ ማቻቪሊ ፔይንቲንግ። ማነው መልሳችን? ዲ ኒኮላ ማቻቪሊ ፔይንቲንግ። ኒኮላ ማቻቪሊ ጣሊያናዊ ነው። ፍሎረንስ ውስጥ ነው ተወልዶ ያደገው፣ የሞተም እዛው ላይ ነው። የእሱ ተግባር ምንድን ነው? ዲፕሎማት ነው፣ አውተር ወይም ጸሐፊ ነው። ከዛ በተጨማሪ ፊሎዘፈርም ነው እንጂ ፔይንቲንግ ወይም ሰዓሊ አይደለም። ኦኬ ሶ ኢንኮሬክትሊ ማች የሆነው የዲ ነው ማለት ነው። 16 ዋት ወር ዘ ቤዚክ ኮዝ ፎር ወርልድ ዋር ዘ ፈርስት፣ ዘ ቤዚክ ኮዝ ቤዚክ ኮዝ። ኤ ትሪቲ ኦፍ ቨርሳልስ፣ ቢ ዘ አሳሲኔሽን ኦፍ ፍራንሲስ ፈርዲናንድ፣ ሲ አላይንስ ፎርሜሽን፣ ዲ ኦል ኦፍ ዘ አቤል። እዚህ ጋር እንግዲህ ትንሽ ወዝገብ የሚያደርግ ጥያቄ ነው። ቤዚክ ኮዝ እና ኮዝ ልንለይ ይገባል። ቤዚክ ኮዝ ወይም ኢሚዲየት ኮዝ። ኮዝ የምንላቸው ኖርማሊ አላያንስ ፎርሜሽን ኮዝ ነው፣ ናሽናሊዝም ኮዝ ነው፣ ኢምፔሪያሊዝም ኮዝ ነው፣ ሚሊታሪዝም ኮዝ ነው። ኢሚዲየት ኮዝ ካልን ግን አሳሲኔሽን ኦፍ ፍራንሲስ ፈርዲናንድ ነው። የፍራንሲስ ፈርዲናንድ ግድያ ነው ቤዚክ ኮዙ መነሻው ማለት ነው። ስለዚህ የዓለም ጦርነት እንዲነሳ ያደረጉት የተለያዩ ምክንያቶች ቢኖሩ ቤዚክ የሚባለው ግን ቀጥታ ወደ ጦርነቱ እንዲገቡ ያደረጋቸው አሳሲኔሽን ኦፍ ፍራንሲስ ፈርዲናንድ። ቢ 17 ሁ ወር ዘ ፈርስት ሰርከምናቬጌሽንስ ኦፍ ዘ ወርልድ፣ ዓለምን ለመጀመሪያ ጊዜ የዞረ ማን ነው? ኤ አሜሪኮ ቪስፑሲ፣ ቢ ቫስኮ ዳጋማ፣ ሲ ፈርዲናንድ መጀላን፣ ሲ ኮሎምበስ። ማነው መልሳችን? ፈርዲናንድ መጀላን። ፈርዲናንድ መጀላን በ1519 አካባቢ ጀምሮ በ1522 ኦልሞስት ለሶስት ዓመት ያክል ነው ዓለምን ለመዞር የፈጀበት ማለት ነው በመርከቦቹ። ስለዚህ ፈርዲናንድ ማጀላን ኢዝ ዘ ኮሬክት አንሰር። ኩዌስቸን ነምበር 18
At which battlefield Emperor Theodore II defeat Rasubin? Rasubin Emperor Theodore II ያሸነፈበት ባትል ማን ይባላል? እንግዲህ እዚህ ጋር ማብራሪያ Emperor Theodore ወደ ስልጣን ከመምጣቱ በፊት አራት ባተሎች ላይ የተለያዩ መሪዎችን አሸንፎ ነው በደራስቄ ማርያም Emperor Theodore II ተብሎ የተሾመው ማለት ነው። ስለዚህ ራሱቤን ያሸነፈበት ባትል ማን ተብሎ ይጠራል? ኤ ባትል ኦፍ ደራስኬ፣ ቢ ባትል ኦፍ ጉራምባ፣ ሲ ባትል ኦፍ አይሻል፣ ዲ ባትል ኦፍ አሳ። እንግዲህ አራቱን አውድማዎች የጦር አውድማዎች ስናይ የጎጃሙን ጎሹ ዘውዴ ጉራምባ ላይ ያሸነፈው ጉራምባ ላይ ደጃች ወቤ ኦፍ ደ ሰሜን ደግሞ ጎርጎራቢሸን የሚባለው ላይ ጎርጎራቢሸን፣ ኤንድ ራሳሊ ደ ሰከንድ ደግሞ አይሻል ላይ፣ ራሱ ውቤ ደግሞ ደራስኬ ላይ። ስለዚህ አት ደ ባትል ኦፍ ደራስኬ ማን ነው? ራሱ ውቤ። አት ደ ባትል ኦፍ ጉራምባ ላይ ደግሞ ጎሹ ዘውዴ። አት ደ ባትል ኦፍ አይሻል ደግሞ ራሳሊ ደ ሰከንድ። አት ደ ባትል ኦፍ አሰም ይሄ ሌላ ነው፣ ከአራቱ አውድማዎች ውጭ ነው ይሄ። ስለዚህ መልሳችን ማን ነው የሚሆነው? ደራስኬ ላይ። ደራስኬ ላይ ራሱ ቤን ካሸነፈ በኋላ በደራስኬ ማርያም ቤተክርስቲያን ንጉሰ ነገስት ወይም ኢምፔረር ቴዎዶር ሰከንድ ተብሎ ተቀባ ማለት ነው። ኩዌስቸን ነምበር 19 which one of the following was the negative impact of industrial revolution? negative impact የኢንዱስትሪያል ሪቮሉሽን negative impact a colonization, B. City and towns, C. New kind of merchant, D. None of the above. Negative impact ማነ? colonialism ነው። እንግዲህ የኢንዱስትሪ አብዮት ተነሳ፣ ኢንዱስትሪዎች ተፈበረኩ፣ የተለያዩ ፋብሪካዎች ተሰሩ። ከዛ ሮ ማቴሪያል ሲጠፋ ቀጥታ ወደ አፍሪካ ነው የመጡት። አፍሪካ ላይ መጥተው የአፍሪካን ህዝብ በኮሎኒያሊዝም ወይም በቅኝ ግዛት መግዛት ጀመሩ። ሪሶርስ ከአፍሪካ እያጋዙ ኢንዱስትሪያቸውን ማሳደግ ጀመሩ። ይሄ ኔጋቲቭ ኢምፓክት ነው። ኔጋቲቭ ኢምፓክት ነው። ሲቲ እና ታውን መገንባት ፖዚቲቭ አይዲያ ነው። ኒው ካይንድ ኦፍ ማሽን መመሰረታቸው ፖዚቲቭ አይዲያ ነው። 20 ዘ ቱ ካንትሪስ ዛት ቢካም ዘ ሊዲንግ ፓወርስ ኦፍ ዘ ወርልድ አፍተር ዘ ኤንድ ኦፍ ዘ ሰከንድ ወርልድ ዋር ዌዝ አሚን ዌር ኤ ብሪቴን ኤንድ ኢጣሊ፣ ቢ ሶቪየት ዩኒየን ኤንድ ዩኤስኤ፣ ሲ ዩኤስኤ ኤንድ ፍራንስ፣ ዲ ጀርማኒ ኤንድ ሶቪየት ዩኒየን። አውር አንሰር ውድ ቢ ሶቪየት ዩኒየን ኤንድ ዩኤስኤ ቾይስ ቢ። አሁን ላይም የዓለማችን ሁለቱ ሀያላን ሀገሮች የሚባሉ ወይም የዓለም መሪዎች የሚባሉት ዩኤስኤ እና ራሽያ ናቸው። ዩኤስኤ እና ራሽያ ናቸው ማለት ነው። 21 ዮሐኒ ተ ፎርስ ዲፊትድ ደ ኢጅፕቲያን አት ደ ባትል ኦፍ ብላንክ ኤንድ ብላንክ፣ ኤ አሰም ኤንድ ልቼ፣ ቢ ጉራ ኤንድ ጉንደት፣ ሲ እምባቦ ኤንድ አይሻል፣ ዲ ደራስኬ ኤንድ ጉራምባ። ማነው መልሳችን? ቢ ጉራ ኤንድ ጉንዳት ላይ ነው ያሸነፋቸው ኢጅፕታውያንን ማለት ነው አጼ ዮሐንስ አራተኛ። 22 which one was the Ethiopian people resistance movement successful against the colonial expansion? Which one was the Ethiopian people resistance movement successful against colonial expansion? የቅኝ ግዛትን መስፋፋት ሙሉ በሙሉ ያከሰመ ወይም ያጠፋ የኢትዮጵያውያኖች ሪዚስታንስ ወይም ተቃውሞ የትኛው ነው? ኤ the battle of Adwa፣ ቢ the battle of Metemma፣ ሲ the battle of Magdala፣ ዲ the battle of Dogli። ዶጋሊ ለማለት ሊሆን ይችላል ዶግሊ። ስለዚህ ማን ነው? ኤ the battle of Adwa። the battle of Adwa እንግዲህ it's a battle between Ethiopia and Italy ነው። ቅኝ ገዢዎች ኢጣሊያኖች ወደ ኢትዮጵያ መጥተው ተሸንፈውበት የሄዱበት ባትል ባትል ኦፍ አድዋ ነው። ኦኬ ኩዌስቸን ነምበር 23 which one of the following wrong combination ስህተት በሆነ ወይ የተጣመረ የትኛው ነው? ኪንግ ከፋ ኦር ኪንግ ኦፍ ከፋ፣ ታቶ ጋኪ ሰሪቾ፣ ቢ ኪንግ ወላይታ ካዎ ጦና፣ ሲ አባ ጅፋር አርሲ፣ ዲ ኤመር አብዱላሂ ሐረር። በስተት የተጣመረ የትኛው ነው? አባ ጅፋር ሐርሲ ሳይሆን ጅማ ነው፣ የጅማ ነው። ሌሎች በትክክል ነው የተጣመሩ። 24 ኢትዮጵያ ወዝ አድሚትድ ኢንቱ ዘ ሊግ ኦፍ ኔሽን ኢን ብላክ
ኤ 1919 ቢ 1923 ሲ 1955 ዲ 1974 አወር አንሰር ዊል ቢ 1923 በ1923 እንደ ፈረንጆች አቆጣጠር ነው ኢትዮጵያ የሊግ ኦፍ ኔሽን አባል ልትሆን የቻለችው። በጣም ቀዳሚዋ ነች። ከአፍሪካ የመጀመሪያው ሀገር ነች ሊግ ኦፍ ኔሽን አባል ስትሆን ማለት ነው። 25 ካሳ ምርጫ ውስጥ ቪክቶሪየስ ኦቨር ደ ኢምፔሪየር ተክለ ጊዮርጊስ ወይም ተሰማ ናደው ይባላል። አዳል ተሰማ ማለት ነው። አዳል ተሰማ የንግስና ስሙ ተክለ ጊዮርጊስ ይባላል። እሱን ያሸነፈበት ባትል የት ነው? ኤ ባራካት፣ ቢ አይሻል፣ ሲ አሳም፣ ዲ ኮፊት። መልሳችን ማን ነው? አሰም። አት ደ ባትል ኦፍ አሰም ካሳ ምርጫ ኢምፔሪየር ተክለ ጊዮርጊስን ኦልሞስት ለሶስት አመታት ያክል ብቻ ነው ያስተዳደረ ኢትዮጵያን ማለት ነው ሊያሸንፈው ይችሏል። ሌሎችን ባትሎች ስናይ ባራካት ቴዎድሮስ የሸዋን ካምፔን ወይም የሸዋን ፎርስ ያሸነፈበት ባትል ነው፣ ኢምፔሪየር ቴዎድሮስ ሰከንድ ማለት ነው። አይሻል የምንለው ደግሞ ራስ አሊ የተሸነፈበት ራስ አሊ ሰከንድ በአጼ ቴዎድሮስ የተሸነፈበት ባትል ነው። ኩፊት የሚባለው ባትል ደግሞ በመሐንዲስቶች ወይም በሱዳኖች እና ማን ነው የትግራው ወይም ሰሜን አካባቢ ያለው አሉላ ነጋ ወይም አባሉላ አሉላ ነጋ በሚባለው መካከል የተደረገ ውጊያ ነው እና በኢትዮጵያ ቪክትሪነት የተሸነፉበት ባትል ነው ማለት ነው። ኦኬ ኩዌስቸን ነምበር 26 which article showed the most significant issue for the major cause of Adwa war ወደ አድዋ ጦርነት ሊመራቸው የቻለ አርቲክል የትኛው ነበር? እንግዲህ ውጫሌ ትሪቲ አለ። ውጫሌ ትሪቲ ላይ ወደ 20 የሚደርሱ አንቀጾች አሉ። ከ20 አንቀጾቹ መካከል ሁለቱ አንቀጾቹ ሞስት ሲግኒፊካንት የሚባሉ እና ለአድዋ ጦርነት የመሩ ናቸው። እነዚህ አንቀጾች እነማን ናቸው? ኤ አርቲክል 10 ኤንድ አርቲክል 5፣ ቢ አርቲክል 3 ኤንድ አርቲክል 17፣ ሲ አርቲክል 6 ኤንድ አርቲክል 3፣ ዲ አርቲክል 15 ኤንድ አርቲክል 7። ስለዚህ የትኞቹ አርቲክሎች ናቸው ስንል ቢ አርቲክል 3 ኤንድ አርቲክል 7 ማን ነው 17 በ3ኛው አርቲክል አንቀጽ እና በ17ኛው አንቀጽ ላይ የተቀመጠው ሐሳብ የአማርኛው ቨርዥን እና የጣልኛው ቨርዥን የተለያየ ነበረ ማለት ነው። ኩዌስቸን ነምበር 17 ዘ ትሪቲ ዛት ወዝ ሳይንድ ቢትዊን ሚኒሊክ ዘ ሰከንድ ኤንድ አንቶኒሊ ፔትሮ አንቶኒሊ ኦፍ ዘ ኢታሊ ኢን ኦክቶበር 1983 ወት ብላንክ ይላል። እዚህ ጋር የሆነ ስህተት ያለ ይመስለኛል። ኦክቶበር 1883 ትሪቲ አላገኘውም እኔ። በሜቱ 1889 ላይ ነው ያገኘሁት ማለት ነው። ኤኒዌይስ ኤ ህይወት ትሪቲ፣ ቢ አድዋ ፒስ ትሪቲ፣ ሲ ትሪቲ ኦፍ ፍሬንድሺፕ፣ ዲ ትሪቲ ኦፍ ውጫሌ። ህይወት ትሪቲ እና አድዋ ፒስ ትሪቲ ሁለቱ ተመሳሳዮች ናቸው። ህይወት ትሪቲ እና አድዋ ፒስ ትሪቲ የሚባሉት በ1884 በሶስት ሀገሮች መካከል የተካሄዱ ትሪቲዎች ናቸው። እሱም በኢጅፕት፣ ብሪቴን እና ኢትዮጵያ መካከል ስፔሻሊ ኢጅፕት የብሪቴን ግዛት ስለሆነች በኢትዮጵያና በግብጽ መካከል ምንም አይነት ኮንፍሊክት እንዳይኖር የተደረገ የሰላም ስምምነት ነው አድዋ ፒስ ትሪቲ ወይም ህይወት ትሪቲ የምንለው። ትሪቲ ኦፍ ፍሬንድሺፕ ከዚህ ውጭ ነው። ትሪቲ ኦፍ ውጫሌ ወይም ውጫሌ ስምምነት የሚባለው ደግሞ በኦክቶበር 1883 ሳይሆን በሜቱ 1889 ወይም በ1889 እንደ ፈረንጆቹ አቆጣጠር ማለት ነው የተካሄደ ስምምነት ነው። ስምምነቱም በጣሊያንና ስፔሻሊ በአንቶኒሊ ማለት ነው እና በሚኒሊክ ዘ ሰከንድ አማካኝነት ነው። ውሉም ስለምንድን ነው የሚያወራ መሰላችሁ? ጣሊያን ማን ነው ኤርትራን ኦኮፔ ካደረጉ በኋላ ወይም ኤርትራን ከተቆጣጠሩ በኋላ ጀስት ድንበር አለ፣ አካለ ጉዛይ፣ አሳ ምናምን የሚባሉ የተለያዩ ቦታዎች አሉ። ከነዛ ቦታዎች ወደ ኢትዮጵያ መግባት እንደሌለባቸው ስምምነቶችን አካሂደዋል። እንዲሁም ትሪቲ ኦፍ ፍሬንድሺፕ ልንለው እንችላለን እዚህ ጋር ምናልባት ሲኤንድዲ የሚል ነገር ስለሌለ ነው እንጂ። ሶ በጋራ ለመስራትም ተስማምተዋል፣ ውጫሌ ላይ ማለት ነው። ጣሊያንና ኢትዮጵያ በጋራ ለመስራትም ተስማምተው አንቀጽ አወጥተዋል ስምምነታቸው ላይ 20 የሚደርሱ አንቀጾች። ከ20 አንቀጾቹ አንቀጽ 3 እና አንቀጽ 17 ችግር ፈጥረው በዛ ምክንያት ወደ አድዋ ጦርነት ሊያመሩ ችለዋል ማለት ነው። ኤኒዌይስ ዲ ኢዝ ሞስት አፕሮፕሪየት፣ የተሻለ መልስ የሚሆነው ዲ ነው። 28ኛ ዘ ሞስት ቤዚክ ኮዝ ኦፍ ዘ ፋሲስት አግሬሽን አጌንስት ኢትዮጵያ ወዝ ኤ ዘ ወልወል ኢንሲደንት፣
ቢ ሪቬንጅ ፎር አድዋ፣ ሲ ዘ አምቢሽን ኦፍ ኢታሊያን ሶልጀር፣ ዲ ኦል ኦፍ ዘ አበቭ። ፋሽስት ኢጣሊያን አግሬሽን የምንለው እንግዲህ በሁለተኛው ዙር የመጡት ጊዜ ነው። በ1928 አካባቢ የመጡት ወይም በእነሱ አቆጣጠር በ1935 አካባቢ ወደ ኢትዮጵያ ዙረው መጥተው ለአምስት ዓመት ያክል ኢትዮጵያ ጋር ከባድ የሚባል ውጊያ ነበረ፣ ወይም ጉሬላ ዋር የሚባል የኢትዮጵያ አባት አርበኞች በከፍተኛ ሁኔታ ሲዋጉ ነበር ማለት ነው። ለዛ ያበቃቸው ጸባጫሪነታቸው ምን ነበር ምክንያቱ ነው የሚለን። ወልወል ኢንሲደንት ነው፣ ሪቬንጅ ፎር አድዋ ነው፣ ዘ አምቢሽን ኦፍ ዘ ኢታሊያን ሶልጀር ነው ወይስ ሁሉም ነው ስንል፣ ሁሉም መልስ ነው። ሁሉም ካውዝ ነበር። 29 ዘ ሰክሰስፉል ባትል ኦፍ ኢትዮጵያ ኢን ዘ ፔሪድ ኦፍ ደርግ ዊዝ ሶማሊዝ ናውናስ፣ ኤ ኦጋዴን፣ ቢ ካራ ቆሬ፣ ሲ ካራ ማራ፣ ዲ ካሮ አሉ። ካራ ማራ በኢትዮጵያና በሶማሌ መካከል ከባድ የሚባል ጦርነት፣ ከአድዋ ቀጥሎ ከባድ የሚባለው ጦርነት እንግዲህ በሶማሊያና በኢትዮጵያ መካከል የተደረገው በ1977 ማለት ነው የተደረገ ጦርነት ነበር። እሱም ካራ ማራ ተብሎ ይጠራል። ሳይድ ባሬ የሚባለው የሶማሊያ ፕሬዚዳንት ታላቋን ሶማሊያ ገነባለው በማለት ኦጋዴን ወይም አሁን ላይ ሶማሊ ተብሎ የሚጠራውን ክልል አብሮ ወስዶ ታላቋን ሶማሊያ ለመፍጠር እቅድ በመያዝ ከኢትዮጵያ ጋር ከባድ የሚባል ውጊያ ተካሂዶ ነበረ ማለት ነው። በደርግ ዘመነ መንግስት ዜና ባትል ኦፍ ካራ ማራ ሙሉ በሙሉ ተሸንፈው ሊሄዱ ችለዋል ማለት ነው። ኩዌስቸን ነምበር 30 ዊች ኦፍ ዘ ፎሎዊንግ ካንትሪስ ዘ ሞስት ቤኔፊትድ ኦፍ ዘ ናይል ቤዚን፣ ኤ ኢትዮጵያ፣ ቢ ኢጅፕት፣ ሲ ታንዛኒያ፣ ዲ ኬንያ። ኢጅፕት ነች። ከአባይ ወንዝ በጣም ተጠቃሚ የሆነችው ግብጽ ነች። 31 ዊች ኦፍ ዘ ፎሎዊንግ ፕላንቲንግ ኒው ትሪስ ዌር ነን ኤግዚስቲንግ ቢፎር፣ ምንም ዛፍ በሌለበት ቦታ ዛፍ መትከል ማለት ነው። ኤ ሪፎረስቴሽን፣ ቢ አፎረስቴሽን፣ ሲ ትሬሲንግ፣ ዲ ቼክ ዳምስ። ማን ይሆናል? አፎረስቴሽን። ሪፎረስቴሽን ከሆነ ግን ቀደም የነበረ ከዛም በሆነ ምክንያት ተመንጥሮ ከጠፋ መልሶ በዛፍ መሸፈን ነው ሪፎረስቴሽን፣ እንደገና ፎሬስት መትከል ለሁለተኛ ዙር ማለት ነው። አፎረስቴሽን ግን ግሃ የነበረውን ባዶ የነበረውን መሬት በጫካ መሸፈን አፎረስቴሽን እንለዋለን። 32 ብላንክ ኪፒንግ ዶሜስቲክ አኒማልስ ኦቨር ኬሪንግ ካፓሲቲ ኦፍ ደ ግራይዚንግ ላንድ፣ ብላንክ ኪፒንግ ዶሜስቲክ አኒማል ኦቨር ዘ ኬሪንግ ካፓሲቲ ኦፍ ደ ግራይዚንግ ላንድ። ኤ ኦቨር ግራይዚንግ፣ ቢ ዲፎረስቴሽን፣ ሲ ኢሌጋል ሀንቲንግ፣ ዲ በርኒንግ ኦፍ ፎሬስት። መልሳችን ማን ነው? ኦቨር ግራይዚንግ፣ ከልክ በላይ ማስጋጥ። ከልክ በላይ ማስጋጥ ማለት እንግዲህ የቤት እንስሳ በምናረባበት ጊዜ ከእንስሳቶች መጠን በታች የሆነ የግጦሽ መሬት ቢኖር ያ ሙሉ በሙሉ ማስጋጥ። ለምሳሌ ለሶስት ከብት የሚበቃን መሬት ለሀያ ለሰላሳ በሬዎች እንዲሆን በማድረግ ኦቨር ግራይዝ ማድረግ እና አፈሩ እንዲሸረሸር ማድረግ ዳት ኢዝ ኦቨር ግራይዚንግ ይባላል። 33 ዊች ኦፍ ዘ ፎሎዊንግ ኢዝ አንዋይዝ ዩቲላይዜሽን ኦፍ ናቹራል ሶርስ ሪዛልትስ፣ ትክክል ያልሆነ የተፈጥሮ ሀብት አጠቃቀም ሊያመጣ የሚችለው ውጤት የሆነ የቱ ነው? ኤ ዋተር ሾርቴጅ፣ ቢ ፎሬስት ኮንዘርቬሽን፣ ሲ ሶይል ኮንዘርቬሽን፣ ዲ ዋይልድ ላይፍ ፕሮቴክሽን። መልሳችን ማን ነው? ነጋቲቭ የሆነው ዋተር ሾርቴጅ ማለት ነው። እንግዲህ ናቹራል ሶርስን ዋይዝሊ ዩቲላይዝ ካላረግን ወይም በትክክል ካልጠቀምን የውሃ እጥረት ይገጥመናል ማለት ነው። ነገር ግን ፎሬስት ኮንዘርቬሽን፣ ሶይል ኮንዘርቬሽን፣ ዋይልድ ላይፍ ፕሮቴክሽን የምንላቸው እነዚህ ኮንዘርቬሽን ሜካኒዝሞች ናቸው፣ ወይም የተፈጥሮ ሀብትን መጠበቂያ መንገዶች ናቸው። 34 ዊች ኦን ኦፍ ዘ ፎሎዊንግ ኢዝ ዘ ቤኔፊት ኦፍ ዋይልድ አኒማልስ፣ ኤ ፎሬስት ኮንዘርቬሽን፣ ቢ ቱሪዝም ኢንዱስትሪ፣ ሲ ሶይል ኮንዘርቬሽን፣ ዲ ድራውት ኤንድ ፋሚን። የዱር እንስሳ ጠቀሜታ የሆነ የትኛው ነው? ለቱሪስት ኢንዱስትሪ ነው፣ ቱሪስት ኢንዱስትሪ እንጂ ፎሬስትን ኮንዘርቭ ለማድረግ አይደለም የዱር እንስሳ የሚጠቅመን። ሶይልን ኮንዘርቭ ለማድረግ አይደለም የዱር እንስሳ የሚጠቅመን። ድራውትን እና ረሃብን ለማስወገድ አይደለም የዱር እንስሳት የምንጠቀመው። ለቱሪዝም ግን
በጣም አስፈላጊ ናቸው። ምክንያቱም ለምሳሌ የተለያዩ ብርቅዬ እንስሳዎች አሉ፣ እነሱን ለመጎብኘት የሚመጡ የተለያዩ ቱሪስቶች አሉ። ስለዚህ ቱሪዝም ዘርፉ ላይ ትልቅ አስተዋጽኦ ያደርጋሉ ማለት ነው። 35 ዋን ኦፍ ዘ ፎሎዊንግ ፊቸር ኢስ ክሪኤትድ ባይ ዊንድ አክሽን። ዊንድ አክሽን ኤ ሺት ኢሮዥን፣ ቢ ሳንድ ዱን፣ ሲ ስታላግማይት፣ ዲ ኤክስፎሊሽን። ዋን ኦፍ ዘ ፎሎዊንግ ፊቸር ኢዝ ክሪኤትድ ባይ ዊንድ አክሽን ኤ ሺት ኢሮዥን፣ ቢ ሳንድ ዱን፣ ሲ ስታላግማይት፣ ዲ ኤክስፎሊሽን። መልሳችን ሳንድ ዱን። ሳንድ ዱን ሌሎቹ በዋተር ኢሮዥን የሚፈጠሩ ናቸው። ለምሳሌ እዚህ ላይ ስታላግማይት፣ ስታላስታይት፣ ፒላር ምናምን ባሉ ሶስት ፓርቶች ኬቭ ውስጥ ወይም ዋሻ ውስጥ ያለ ሽርሸራ ነገር ነው። ሺት ኢሮዥንም በተመሳሳይ ከዋተር ጋር የተገናኘ ነው ማለት ነው። ኩዌስቸን ነምበር 36 ዊች ዋን ኦፍ ዘ ፎሎዊንግ ፕሮሰስ ሪዛልትስ ኢን ዘ ፎርሜሽን ኦፍ ሪፍት ቫሊ። ለሪፍት ቫሊ መፈጠር ምክንያት የሆነ የተኛው ነው? ኤ ፎልዲንግ፣ ቢ ፎልቲንግ፣ ሲ ኤርዝኩዌክ፣ ዲ ቮልካኒዝም። ከነዚህ መካከል ለሪፍት ቫሊ ወይም ለስምጥ ሸለቆ መፈጠር ምክንያት፣ ስለዚህ መልሳችን የሚሆነው ፎልቲንግ ነው። ፎልዲንግ ለተራራዎች መፈጠር ምክንያት ነው። እርዝኩዌክ እና ቮልካኒዝም ደግሞ ሌሎች ውስጣዊ ኃይሎች ሲሆኑ፣ እርዝኩዌክ ያው መሬት መንቀጥቀጥ ነው። ቮልካኒዝም ደግሞ እሳተ ጎመራ ነው። እሳተ ጎመራ ስምታይምስ ለተራራዎች መፈጠር ምክንያት ይሆናል ማለት ነው። ግን በዋናነት ለሪፍት ቫሊ ፎርሜሽን የሚያገለግለው ፎልቲንግ ነው። ኦኬ፣ የመሬት መሰንጠቅ አይነት የምንለው ማለት ነው። ይሄ ደግሞ የመሬት መታጠፍ ነው። 37 which one of the following is caused by running water? Running water ማለት ጎርፍ እንደማለት ነው። ኤ ሶይል ኢሮዥን፣ ቢ ዲስትራክሽን ኦፍ ሲቲ፣ ሲ ሪሊዝ ኦፍ ዳንጀረስ ጋዝ፣ ቢ ብሬኪንግ ኦፍ ሮክስ ኢንቱ ፒስስ። ስለዚህ ኢፌክት የሆነው የራኒንግ ዋተር ወይም ይህ ወራጅ ውሃን ብለው የእሱ ኢፌክት የሆነ የትኛው ነው? ሶይል ኢሮዥን ነው። አፈር ይንሸረሽራል፣ ያ ይታወቃል። ሪሊዝ ኦፍ ዳንጀረስ ጋዝ፣ ጋዝ አይለቅም። ብሬኪንግ ኦፍ ሮክስ ኢንቱ ፒስ፣ ድንጋይንም የመሰባበር አቅም የለውም። ዲስትራክሽን ኦፍ ሲቲ፣ እንግዲህ ራኒንግ ዋተሩ ሀይ ከሆነ ወይም ይሄ ፍሎድ የሚባለው ፍሎድ የሚባለው ወይም ጎርፍ ኃይለኛ ከሆነ ሲቲዎችን ዲስትራክት ሊያደርግ ይችላል። ግን ሞስት ኦፍ ዘ ታይም ዲስትራክት የሚያደርግ እንደ እርዝኩዌክ አይነት ነው። ስለዚህ ሶይል ኤሮዥን የሚለው ሞስት አፕሮፕሬት ስለሚሆን ኤ እንላለን። 38ኛ ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ኢምፖርታንስ ኦፍ ፎሬስት ሪሶርስ። ፎሬስት ሪሶርስ ወይም የደን ሀብት ጠቀሜታ የሆነው ኤ ሰፕላይ ኦፍ ሮ ማቴሪያል፣ ቢ ኢንቫይሮንመንታል ኳሊቲ፣ ሲ ሜንቴኒንግ ኤኮሎጂካል ባላንስ፣ ዲ ኦል። ስለዚህ የፎሬስት ምንድነው ጠቀሜታው? ለሮ ማቴሪያል ሰፕላይነት ያገለግላል። ኢንቫይሮንመንታል ኳሊቲ፣ ሜንተናንስ ኦፍ ኢኮሎጂካል ባላንስ፣ ሁሉም መልሳችን ይሆናል ማለት ነው። 39 ዊች ኦን ኦፍ ዘ ፎሎዊንግ ኢዝ ናን ሪኒየብል ሪሶርስ። የማይታደስ ሀብት የሆነው ኤ አየር፣ ቢ ኮል፣ ሲ ሶይል፣ ዲ ዋተር። ኮል ኢዝ ናን ሪኒየብል ሪሶርስ ዌራስ አየር፣ ሶይል ኤንድ ዋተር ሳር ሪሶርሴብል ማነው ሪኒየብል ሪሶርስ። ኩዌስቸን ነምበር 40 ዊች ኦን ኦፍ ዘ ፎሎዊንግ ኢዝ ናት ዘ ቤኔፊት ኦፍ ዋተር ኮንዘርቬሽን። የዋተር ኮንዘርቬሽን ወይም ውሃን መከባከብ ወይም መጠበቅ ጠቀሜታ ያለው የቱ ነው? ኤ ሚኒማይዝ ድራውት፣ ቢ ኢንክሪዝ ፖሊሽን፣ ሲ ዩስፉል ፎር ሪክሬሽን፣ ዲ ፕሪዘርቭ ኢንቫይሮንመንት። መልሳችን ማን ይሆናል? ኢንክሪዝ ፖሊሽን። ኦኬ ኩዌስቸን ነምበር 41 ፕላንክ ኢዝ ኤ ዲፖዚሽን ኦፍ ፈርታይል ሶይል ኢን ዘ ዴዘርት ባይ ዊንድ። ኤ ዲፖዚሽን ኦፍ fertile soil in the desert by wind a sand dune b barchan c loess deposit d rill erosion እሺ መጀመሪያ ሳንዱን ማለት it is a small hill of sand formed by the action of the wind ነው and barchan ማለት ደግሞ it is a sand hill that has a crescent moon shape ወይም የጨረቃ ቅርጽ ያለው ማለት ነው loess deposit ማለት it is a deposition of fertile soil in the desert by wind and real erosion ማለት ደግሞ occurs when the surface water cuts relatively small channel ነው የሚለው። ስለዚህ መልሳችን ማን ነው የሚሆነው?
Lost deposit is lost deposit the deposition of fertile soil in the desert by wind. መልሳችን ነው። Question number 42. Blank is a limestone column that grow upward from the floors of the cave. ከኬቭ ወደ ላይ የሚወጣው እንግዲህ ኬቭ ላይ ወይም ምንድነው ዋሻ ውስጥ ላይ ሽርሽራ ይካሄዳልና ወደ ላይ የሚወጣና ከታች ወደ ላይ ከታች ወደ ላይ ከላይ ወደ ታች የሚወርዳለ የሚወጣለ ስታላግማይት ስታላክታይት እና ፒላር የሚባሉ ነገሮች አሉ። ስለዚህ የተጠየቀው ምንድነው ላይምስቶን ኮለመን ሆኖ ግሮስ አፓርት ፍሮም ዘ ፍሎርስ ኦፍ ዘ ኬቭ ከዋሻው ወለል ላይ ወደ ላይ የሚወጣው ምን ተብሎ ይጠራል? ኤ ፒላር፣ ቢ ስታላግማይት፣ ሲ ስታላክታይት፣ ዲ ኦል። ፒላር ማለት እንግዲህ is formed when the stalactite and stalagmite join together. ሁለቱ stalagmite እና stalactite ሁለቱ ባንድ ላይ ሲያያዙ ፒላር ይፈጥራሉ። ያ ማለት ከላይኛው ከሩፉስ ከፍሎሩስ ኮለሉ ድረስ የተያያዘ ከሆነ ፒላርን ፎርም ያደርጋል። stalagmite ምንለው ደግሞ is a limestone column that grows apart from the floor of the cave ነው። and stalactite ስንል ደግሞ is a limestone column that hang down from the roof of the cave. ስለዚህ ወደ ታች የሚወርድ ከሆነ ምን እንለዋለን? ስታላክታይት። ወደ ላይ የሚወጣ ደግሞ ከሆነ ስታላግማይት። ሁለቱም ይያዙት ሆነ ደግሞ ፒላር። ስለዚህ መልሳችን ማን ይሆናል ማለት ነው? ስታላግማይት ይሆናል ማለት ነው። ኤ ላይምስቶን ኮለመን that grow upward from the floors of the cave. 43. The sudden movement in the earth's crust is called A. volcanism, B. faulting, C. earthquake, D. folding. earthquake የመሬቱ ድንገተኛ እንቅስቃሴ ማለት ነው። መሬት ድንገት ተንቀሳቀሰ ተንቀጠቀጠ እንላለን። earthquake ተብሎ ይጠራል ማለት ነው። 44 the type of volcano that have a recent history of eruption they are likely to erupt again. እንግዲህ types of volcanic eruption አሉ። recently erupt አድርጓል ወደፊትም ያደርጋል ተብሎ የሚጠበቅ የቮልካኖ አይነት ምን ተብሎ ይጠራል ነው የሚለው። ኤ ዶርማንት ቮልካኖ፣ ቢ ኤክስቲንክት ቮልካኖ፣ ሲ አክቲቭ ቮልካኖስ፣ ዲ ኦልድ። መልሳችን እንግዲህ አክቲቭ የሆነ ቮልካኖ ነው። አክቲቭ የሆነ ቮልካኖ ዶርማንት ዋልጌ ገሞራ ማለት ነው። ዋልጌ ገሞራ እንግዲህ ድንገት ወደፊት ኢራፕት ያደርጋል ተብሎ የሚጠበቅ ነው። ምንድነው የሚለው? ዶርማንት ቮልካኖ ማለት they have not erupted for a very long time but may erupt for the future time ነው የሚለው። ኤክስቲንክት ግን ጠፍ ነው። ጠፍ ገሞራ ማለት። ስለዚህ መልሳችን ሲ አክቲቭ ቮልካኖ እንላለን። Another question, question number 45. One of the following is most meteorites. Most meteorites burn and the closest parts of the atmosphere. Okay, the most meteorites burn and the closest parts of the atmosphere. A. thermosphere, B. mesosphere, C. troposphere, D. stratosphere. ሶሪ እዚህ ጋር ክሎዘስት ሳይሆን ደ ኮልደስት ነው የሚለው። በጣም ቀዝቃዛ የሚባለው የአትሞስፌር ክፍል ቴርሞስፌር ነው፣ ሜሶስፌር ነው፣ ትሮፖስፌር ነው ወይስ ስትራቶስፌር ነው የሚለው። ስለዚህ በጣም ኮልደስት የሚባለው የአትሞስፌር ክፍል ወይም ላየር ማን ነው? ሜሶስፌር። ቢ ሜሶስፌር። ኦኬ ኢት ኢዝ ዘ ኮልደስት ፓርትስ ኦፍ ዘ አትሞስፌር ይለዋል። ኦልሞስት እስከ ኔጌቲቭ 100 ዲግሪ ሴንቲግሬድ ድረስ ይደርሳል። ስለዚህ አወር አንሰር ዊል ቢ ሜሶስፌር። ቴርሞስፌር የሚባለው ደግሞ የተቃራኒ በጣም ሞቃት የሚባለው ነው። ከ725 ዲግሪ ሴንቲግሬድ እስከ 1225 ዲግሪ ሴንቲግሬድ ድረስ የመድረስ ቴንደንስ ያለው ማለት ነው። ቴምፕሬቸሩ በጣም ሞቃት የሚባል ክፍል ነው ማለት ነው። 46 The transfer of energy from one body to the other by the means of electromagnetic wave is called A. conduction, B. convection, C. radiation, D. all. መልሳችን ማን ነው? ራዲሽን። ራዲሽን ለምሳሌ ከሰን ወደ መሬት የሚመጣ ሙቀትን ብናይ ወይም
ሂት ኢነርጂ ብናይ በራዲሽን ነው የሚመጣው፣ ኤሌክትሮማግኔቲክ ዌቭ በመጠቀም ማለት ነው። ኮንዳክሽን ስንል ግን በንክኪ ማለት ነው። በንክኪ ለምሳሌ የሆነ የጋለም ብረት ብንነካው ያቃጥለናል፣ ሂት ትራንስፈር ይሆናል። ስለዚህ እሱ ኮንዳክሽን ይባላል። ኮንቬክሽን የምንለው ደግሞ በፍሉድ ጀስት በትነት በምናምን አማካኝነት ኢነርጂ ወይም ሂት ኢነርጂ ትራንስፈር የሚደረግበት ዋይ ማለት ነው። 47 ብላንድ ዘ ፕሮሰስ ባይ ዊች ሊኩዊድ ዋተር ኢዝ ኮንቨርትድ ኢንቱ ጋዝ። ሊኩዊድን ወደ ጋዝ የምንቀይርበት ዋይ ምን ይባላል ወይም ፕሮሰስ? ኤ ትራንስፓይሬሽን፣ ቢ ኤቫፖሬሽን፣ ሲ ዲፖዚሽን፣ ዲ ኮንደንሴሽን። ምን ይባላል? ኤቫፖሬሽን። በጣም ቀላል ነው። ያ ማለት ሊኩዊድ ዋተር አለን፣ ከዛ ወደ ጋዝ እንዲቀየር ወይም ወደ ስቲም እንዲቀየር ከፈለግን ለምሳሌ ቦይል እናደርገዋለን፣ እናፈለዋለን። በምናፈላበት ጊዜ ይተናል። እየተነነ ወደ ምን ይቀየራል? ወደ ጋዝነት። ስለዚህ መትነን ምን ማለት ነው? ኤቫፖሬሽን ማለት ነው። ኤቫፖሬሽን። ሶ ሌሎችም የየራሳቸው የሆነ ትርጉም አላቸው። ለምሳሌ መጀመሪያው ኤ ላይ ትራንስፓይሬሽንን ብንወስድ ትራንስፓይሬሽን ምን ማለት ነው? ኢዝ ዘ ትራንስፈር ኤንድ ቼንጅ ኦፍ ዋተር ፍሮም ፕላንት ቱ ዋተር ቫፐር ኢን ዘ ኤር። ከፕላንቶች ላይ ወይም ከእጽዋት ቅጠሎች ላይ ትነት ይካሄዳል። እሱን ነው ትራንስፓይሬሽን የምንለው። ኤቫፖሬሽን ሊኩዊድ ዋተርን ወደ ጋዝ ለመቀየር የሚጠቀመው ፕሮሰስ ነው። ኤንድ ዲፖዚሽን የምንለው ደግሞ ኢስ አ ፕሮሰስ ኢን ዊች ዋተር ቫፐር ቼንጅ ዳይሬክትሊ ኢንቱ አይስ። ዋተር ቫፐር ቫፐሩ ወደ አይስ ወይም ጋዝ ወደ ሶሊድነት የሚቀየርበት ወይ ነው ዲፖዚሽን ብለን የምንጠራው። ኮንደንሴሽን የምንለው ደግሞ ዘ ፕሮሰስ ባይ ዊች ቫፐር ቢካምስ ሊኩዊድ፣ ቫፐርን ወደ ሊኩዊድ ወይም ባጭሩ ይህንን ጋዝ ወደ ሊኩዊድ መቀየሪያ ወይም የኤቫፖሬሽን ተቃራኒው ኮንደንሴሽን ይባላል። ኔክስት ኩዌሽን ነምበር 48 ዘ አግሮ ክላይሜት ዞን ሚን አኑዋል ቴምፕሬቸር 10 ቱ 15 ዲግሪ ሴንቲግሬድ ኢዝ ዋት። ምንድን ነው አሁን እንግዲህ አግሮ ክላይሜት ዞን የሚባል አለ። ደጋ፣ ውርጭ፣ በረሃ፣ ቆላ ወይም ደግሞ ትሮፒክ፣ አልፊን ምናምን እያል የምንጠራው አለ ማለት ነው በፈረንጆች። በእኛ ጀስት ውርጭ ደጋ፣ ወይና ደጋ፣ ቆላ፣ በረሃ ብለን ነው የምንጠራው። በእነሱ ደግሞ አልፊን፣ ቴምፕሬት ዞን፣ ሰብትሮፒካል፣ ትሮፒካል ወይም ደዘርት የሚል ስያሜ አለው። ስለዚህ ቴምፕሬቸሩ ከ10 እስከ 15 ዲግሪ የሚደርሰው አግሮክላይሜት ዞን ምን ተብሎ ይጠራል? ኤ ደጋ፣ ቢ ውርጭ፣ ሲ በረሃ፣ ዲ ቆላ። ስለዚህ መልሳችን ከ10 እስከ 15 ዲግሪ ሴንቲግሬድ የሚደርስ ከሆነ ደጋ ወይም ደግሞ ቴምፕሬት ተብሎ ይጠራል። አልቲቱዱም ወይም ከፍታው ከ2300 እስከ 3300 ሜትር ያክል ከፍታ አለው። ስለዚህ መልሳችን ኤ ደጋ ይሆናል ማለት ነው። ኩዌሽን ነምበር 49 which drew the road maps for the implementations of the Africa Union? Which drew the road maps for the implementation of the Africa Union? A. Durban Summit, B. Lusaka Summit, C. Lome Summit, D. Sirte Summit. መጀመሪያ እንግዲህ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ነበረ። ከኦርጋናይዜሽን ኦፍ አፍሪካ ዩኒየን ወደ አፍሪካ ዩኒየን ወይም ወደ አፍሪካ ህብረት ተዘዋውሯል። ስለዚህ ወደ አፍሪካ ህብረት እንዲዘዋወር ያደረገው ሰሚት የትኛው ነው ነው የሚለው። ስለዚህ መልሳችን ዱርባን ሰሚት ደቡብ አፍሪካ ላይ ያለ ከተማ ነው። ዱርባን ላይ የተካሄደው ሰሚት ለኢምፕሊመንቴሽኑ ሮድ ማፕ የጣለ ነው ማለት ነው። ስለዚህ መልሳችን ማን ይሆናል? ኤ እንላለን። ሶሪ ጋይስ፣ እዚህ ጋር አንድ መስተካከል ያለበት ነገር አለ። ዱርባን ሰሚት የሚለው ሮድ ማፕ አይደለም። ዱርባን መጨረሻ ውሳኔ የተካሄደበት ነው። በቃ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ወደ አፍሪካ ህብረት እንዲዞር የመጨረሻ ውሳኔ የተካሄደበት ደቡብ አፍሪካ ላይ ያለ ያልኳችሁ ማለት ነው፣ ወይም ሳውዝ አፍሪካ ላይ እንግዲህ ዚ አፍሪካን ዩኒየን ወዝ ኦፊሻል ኢስታብሊሽድ ኦን 9 ጁላይ 2019
2002 in Durban Summit, South Africa, following the decision of September 1999, the creation of new continental organization. ስለዚህ መልሳችን ማን ነው የሚሆነው እዚህ ጋር? ሉሳካ ሰሚት ነው። ሉሳካ ሰሚት። ሉሳካ ሰሚት የት ነው የተካሄደው? ዛምቢያ። ዛምቢያ። ይሄ እንግዲህ which drew the road map for the implementation of Africa Union. ሮድ ማፕ ነው መሰረት የጣለ ነው ሉሳካ ማለት ነው። ዱርባን ምንለው ግን ለመጨረሻው ሰዓት የተከየደበት ነው። ኦኬ ስለዚህ ምንም መሰሳት ስለሌለብን በደንብ ክሊር እያጠራን መስራት ስለአለብን። 50ኛ using or involving physical force intended to hurt, damage or kill someone or something is called a non-violent, b violent, c native association, d religious force. ምን ይባላል? violent ይባላል። violent using or involving physical force to hurt, damage or kill someone or something is called የሆነን አካል ኃይል በመጠቀም መጉዳት፣ ማጥቃት፣ መግደል ምን ይባላል? violent ይባላል። violent ማለት የሆነን ሰው መብት መጣስ፣ መጨቆን እንደማለት። ኦኬ 51ኛ which country was colonized by Britain? የብሪቴን ግዛት የሆነ የትኛው ነው? ኤ ጋና፣ ቢ አንጎላ፣ ሲ አልጄሪያ፣ ዲ ሞዛምቢክ። ከተሰጠ ምርጫ እንግዲህ መልሳችን የሚሆነው ጋና ነው። ወይም ኦልሶ ናውን አስ ማን ይባል ነበር? ጎልድ ካስት ተብሎ ይጠራ ነበር። ከዛ ከኢንዲፔንደንስ በኋላ ራሷን ነፃ ካወጣች በኋላ ማለት ነው። ስፔሻሊ በ1957 ነው ነፃ ያወጣችው ራሷን። ከጎልድ ካስት ወደ ጋና ልትቀየር ይችላለች። 52 which country were the first actor of slave trade in Africa? በአፍሪካ እንግዲህ ታሪክ ወይም በስሌቭ ታሪክ የመጀመሪያው አክተሮቹ እነማን ነበሩ ነው የሚለው። እነማን ነበሩ? A Britain and France, B Caribbean countries, C Portugal and Spain, D West Germany. እንግዲህ the first actor የሚባሉት ፖርቹጋል እና ስፔን ናቸው። ሌሎቹ አልተሳተፉም ማለት አይደለም። ዘ ፈርስት ስለሚል ነው እንጂ ሌሎች አሉ። ለምሳሌ ፖርቹጋል በ14ኛው እና በ15ኛው መቶ ክፍለ ዘመን አካባቢ ነው ጀምሮት የነበረ። እንግዲህ የጀመሩት ለምንድን ነው? ፕላንቴሽን የሚባል ነገር ነበረ፣ ወይም የአትክልት ምናምን ነገር ወይም የግብርና ስራ ላይ ተሰማርተው ስለነበረ እና ፖርቹጋል እና ስፔን ደግሞ በኤክስፕሎሬሽን ወይም በአሰሳ ስለሚታወቁ ብዙውን ቦታ አሰሱት፣ አፍሪካን በደንብ አጠኑ። ከዛ መጥተው ባህሪዎች አደረጉን ማለት ነው። ስፔንም በተመሳሳይ። ሌሎች የአውሮፓ ሀገሮች የሚባሉት ደግሞ የካረቢያን አይላንድ አካባቢ ላይ እንትኖች ነበሩ፣ የተለያዩ ፕላንቴሽኖች ነበሩ። ብራዚል ላይ የተለያዩ ፕላንቴሽኖች ነበሩ። ስለዚህ በዛ ምክንያት ሌሎች ሀገሮችም ፓርቲሲፔት ሊያደርጉ ችለዋል ማለት ነው። ሶ ፖርቹጋል እና ስፔን ስንል ፈረንሳይ እና ብሪቴን ወይም ጀርመን በዚህ ዘርፍ አልተሳተፉም ማለት አይደለም። በባሪያ ንግድ ውስጥ አልተሳተፉም ማለት አይቻልም። 53 የሶሻል ኤንድ ፖለቲካል አይዲዮሎጂ አድቮኬት ዳት አውቶሪቲ ኤንድ ፕሮፐርቲ የሶሻል ኤንድ ፖለቲካል አይዲዮሎጂ social and political ideology advocates that authority and property is a communism, b capitalism, c imperialism, d ነ። so መልሳችን ሊሆን የሚችለው ኮሚኒዝም ነው። ኮሚኒዝም አልሶናነ ሶሻሊዝም ተብሎ ይጠራል። እንግዲህ የሶሻል እና ፖለቲካል አይዲዮሎጂ ያለው ነው። social እና political ideology ያለው ነገር ግን economical and political ideology ካለው ደግሞ that is capitalism ተብሎ የሚጠራው ካፒታሊዝም። ኢምፔሪያሊዝም ግን ከኮሎኒያሊዝም ጋር ተመሳሳይነት አለው፣ ከዚህ ከኢኮኖሚ ሲስተም ወጣ ያለ ነው። 54 which the struggle formation of the liberation of religious war አሁን እንግዲህ የተለያዩ ስትራግሎች ተካሂደዋል። ጀስት ምን ለማድረግ? ኮሎኒያሊዝምን ለማስወገድ ማለት ነው። ኮሎኒያሊዝምን ለማስወገድ የተለያዩ ሪሊጂየስ ፎርሞች ተካሂደዋል። ስለዚህ ከነዛ መካከል የሆነ የቱ ነው? ኤ ባታካ አሶሲሽን፣ ቢ ካቶዋላ ሞቭመንት፣ ሲ ኩይኩዩ አሶሲሽን፣ ዲ ኦል።
ኦኬ እዚህ ጋር እንግዲህ አፍሪካ ኢንዲፐንደንሷን ለሪዚስት ለማድረግ የተለያዩ ፎርሞችን መስርታ ነበረ። ትራዲሽናል ወይም ኔቲቭ አሶሲሽን አለ፣ ሪሊጂየስ ፎርም አለ። ሪሊጂየስ ፎርም ለምሳሌ ካምቢጌዝም የሚባል ቤልጂያን ኮንጎ ላይ የተካሄደ አለ። ሌላ ደግሞ ካትዋላ ሙቭመንት ኢን ኢስት ኮንጎ አለ። ኒግሮ ሚሽን ሙቭመንት የሚባል አለ። ዋሽ ታወር ሙቭመንት የሚባል አለ። ኢትዮጵያኒዝም ሙቭመንት የሚባል አለ። እነዚህ እንግዲህ ሪሊጂየስ ናቸው። ትራዲሽናል አሶሲሽን ስንል ደግሞ ያንግ ባንጋዳ አሶሲሽን የሚባል አለ። ባታክ አሶሲሽን የሚባል አለ። ኩይኩዩ አሶሲሽን የሚባል አለ። ከዛ ኩይኩዩ አሶሲሽን የት ነው? ኬንያ ውስጥ ነው። ስለዚህ ከዚህ መካከል ሪሊጂየስ ፎርም ያለው የትኛው ነው? which is ካትዋላ ሙቭመንት። ካትዋላ ሙቭመንት። ሌሎቹ ባታክ አሶሲሽን እና ኩይኩዩ ጀስት ትራዲሽናል የሆኑ ወይም ኔቲቭ የሆኑ አሶሲሽኖች ናቸው። 55 ብላንክ ዘ ፕሮሰስ ዌር ባይ ካንትሪስ ኮኦፕሬት ዊዝ ዋን አናዘር ቱ ሪዲዩስ ኦር ኢሊሚኔት ባሪየርስ። ኤ ኢኮኖሚክ ኢንተግሬሽን፣ ቢ ፖለቲካል ኢንተግሬሽን፣ ሲ ሶሻል ኢንተግሬሽን፣ ዲ ኦል። መልሳችን ማን ይሆናል? ኢኮኖሚክ ኢንተግሬሽን ወይም በኢኮኖሚ መተባበር መተጋገዝ ማለት ነው። እንግዲህ ምን ይለናል መሰላችሁ? አሁን ሁለቱ ነው ያወዛገባችሁ የሚችለው፣ ኢኮኖሚክ ኢንተግሬሽን የፖለቲካል ኢንተግሬሽን የሚባለው። ፖለቲካል ኢንተግሬሽን ማለት ኢዝ አ ፕሮሰስ ዌር ባይ ፖለቲካል አክተርስ ኢን ዘ ቫሪስ ስቴት ዌር ፐርሲውድ ቱ ሺፍት ዴር ሎያሊቲ ኤክስፔክቴሽን ኢን ፖለቲካል አክቲቪቲ ቱዋርድስ የኒው ሴንተር ነው። ኦን ዲ አዘር ሃንድ ኢኮኖሚክ ኢንተግሬሽን ኢዝ አ ፕሮሰስ ዌር ባይ ካንትሪስ ኮኦፕሬት ዊዝ ዋን አናዘር ቱ ሪዲዩስ ኦር ኢሊሚኔት ባሪየርስ ቱ ዘ ኢንተርናሽናል ፍሎ ኦፍ ፕሮዳክት ፒፕል ኤንድ ካፒታል። ስለዚህ መልሳችን ዳት ኢዝ ኢኮኖሚክ ኢንተግሬሽን። 56 ዊች ኦን ዘ ፎሎዊንግ ኢዝ ናቹራል ፋክተር ሪስፖንሲብል ፎር ክላይሜት ቼንጅ። ናቹራል ፋክተር የሆነ ለክላይሜት ቼንጅ ሪስፖንሲቢሊቲ የሚወስድ የትኛው ነው? ኤ ኒውክሊየር ዋር፣ ቢ ኦዞን ላየር ዲፕሌሽን፣ ሲ ኦሽንስ፣ ዲ በርኒንግ ኦፍ ፎሲል ፊውል። ማን ነው? ኦሽን። አሁን ኒኩለር ወር ጦርነቱን የሚጀምሩት የሰው ልጅ ነው። ስለዚህ ማንሜድ እንጂ ናቹራል ፋክተር አለ። ኦዘን ላየር ዲፕሌሽን ወይም የኦዘን መሸንቆር ወይም መሳሳት የግሎባል ዋርሚንግ ወይም የዓለም ሙቀት መጨመር ነው። የዓለም ሙቀት መጨመርን የምናመጣው እኛው ሰዎች ነን። ኦሽንን ግን እኛ ምንም ልናደርገው አንችልም። ናቹራል በርኒንግ ኦፍ ፎሲል ፊውልም እናቃጥልም እኛው ነው። ስለዚህ ኦሽን ናቹራል የሆነ ፋክተር ነው ሪስፖንሲብል ፎር ክላይሜት ቼንጅ ማለት ነው። 57 desertification is mainly caused by a tracing, b reforestation, d deforestation, c afforestation። መልሳችን deforestation ወይም ደን ምንጣሮ ማለት ነው። በዚህ ምክንያት desertification ወይም በረሃማነትን መስፋፋት ይችላል ወይም ኮዙ እንግዲህ deforestation ነው። which one of the following is the effect of global warming? የግሎባል ዋርሚንግ ኢፌክት የሆነው የቱ ነው? ኤ ራይዚንግ ኦፍ ሲ ሌቭል፣ ቢ ሜልቲንግ አይስ፣ ሲ ቼንጅን ዌዘር ፓተርን፣ ዲ ኦል አር ፖሲብል አንሰር። ዲ ኦል አር ፖሲብል አንሰር። 59 ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኢፌክት ኦፍ ዲፎረስቴሽን። ኢፌክት ኦፍ ዲፎረስቴሽን ኤ ሉዝ ኦፍ ሀቢታት፣ ቢ ኤሮዥን ኤንድ ፎልዲንግ፣ ሲ ኢንክሪዝ ግሪንሃውስ ጋስ፣ ዲ ኦል። መልሳችን ዲ ኦል ይሆናል ማለት ነው። የመጨረሻ ጥያቄ which one of the following is not a human factor of climate change? human factor ያልሆነ ወይም natural የሆነ የትኛው ነው እንደማለት ነው። urbanization, global warming, clouds, nuclear war. which one of the following is not a human factor of climate change? not a human factor. urbanization ወይም የከተማ መስፋፋት ሰዎች ናቸው ከተማን የሚያስፋፉት። ግሎባል ዋርሚንግም ሰዎች ናቸው የዓለምን ሙቀት መጨመር የሚያመጡት። ለምሳሌ ዲፎረስቴሽን ሲያካሂዱ፣ የተለያዩ በርኒንግ ኦፍ ፎሲል ፊውል ሲኖሩ፣ ጫካ ወይም ሰደድ እሳት ሲኖር ምናምን የዓለም ሙቀት መጨመር ይመጣል። ይህም ማንሜድ ነው። ክላውድ ግን ኢትስ ናቹራል። ኒኩለር ዋርም ማንሜድ ነው ወይም ሂውማን ፋክተር ነው። ስለዚህ ሲ እንላለን ማለት ነው። ጋይስ እንግዲህ አጠቃላይ ጥያቄው ይህን ይመስል ነበረ።
በደንብ ክሊር ሆኖላችሁ እንደሰራ ነው ተስፋ እናደርጋለን። ኦልሞስት አንድ ሰዓት ነው የተሰጠን፣ በአምሳ አራት ደቂቃ ውስጥ ለመጨረስ ችለናል ማለት ነው። እንግዲህ ያልገባችሁ እና ክሊር ያልሆነ አይዲያ ካለ ኮሜንት ሴክሽን ላይ አሳውቁኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ሌሎችንም ትምህርቶች የተለያዩ ሞዴል ኤግዛሞችን እየሰራን ስለሆነ ሲለቀቁ የማስታወቂያ መልእክት እንዲደርሳችሁ እንግዲህ የደወል ምልክቷን ኦን ማድረጋችሁን እንዳትረሱ ማለት ነው። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ትምህርት እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ